የሲቪክ ማህበራት ለመጪዉ ሀገራዊ ምርጫ ህብረተሰቡን ከማንቃት ምርጫ እስከመታዘብ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ኢዜአ ያነጋገራቸው የማህበራቱ ኃላፊዎች ገለጹ። የሲቪክ ማህበራት በአንድ ሀገር ላይ ዘላቂ ሰላምን ለማምጣትም ሆነ የዳበረ ዲሞክራሲን ለመገንባት ሚናቸው የጎላ ነው። ማህበረሰቡ በሀገሩ ፖለቲካ ጉዳይ ዙሪያ ንቁና የተጠናከረ ተሳትፎ እንዲኖረው በማደራጀቱ ረገድ ቁልፍ ሚናን ይጫወታሉ። የሲቪል ማህበራት ድርሻ ቀደም ለማለትም ደግሞ በሁለት ነው፤ በማስተማር፣ በማደራጀት፣ በማሳወቅ የምርጫው ሂደት ሰላማዊና ዲሞክራሲያዊ እንዲሆን ህብረተሰቡ ተሳትፎ በሰላማዊ መንገድና መብቱን ብቻ ኤክሰርሳይዝ እንዲያደርግ በማድረግ በማሳወቅ በማደራጀት አንዱ ነው። ሌላኛው ደግሞ የምርጫውን ሂደት በየደረጃው በማታዘብ ጉድለቶች ሲኖሩ ቶሎ እንዲስተካከሉ፣ ምክንያቱም ጠፍቷል፣ ተበላሽቷል ከማለት በፊት ልክ ሁኔታዎች ሲያጋጥሙ ታዝቦ እርምት እንዲወስዱ መስጠት ማለት ነው። እስከ ታችኛው የማህበረሰብ ክፍል ድረስ በመዝለቅ በሁሉም ምርከን ያሉ ደረጃዎች ውስጥ ያሉ ሰዎች በሙሉ በማስተማር ለምርጫ እንዲዘጋጁ፣ አማራጮቻቸውን እንዲያውቁ፣ ሲመርጡ በምርጫ ሂደት ውስጥ ሊጠበቁላቸው የሚገቡ መብቶቻቸው ምን እንደሆኑና እንዴት ሊጠቀሙባቸው እንደሚገባ የማስተማር ሚና አላቸው ማለት ነው። አስተያየታቸውን ለኢዜአ የሰጡ የሲቪክ ማህበራት ኃላፊዎች ስድስተኛውን ሀገራዊ ምርጫ ነጻ፣ ፍትሃዊ፣ ዲሞክራሲያዊና ተአማኒ ሆኖ እንዲጠናቀቅ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸዋል። የሐሰተኛ መረጃዎች እንዲቀንሱ፣ የጥላቻ ንግግሮች እንዲቀንሱ፣ እንዲሁም ደግሞ የሐሰተኛ መረጃዎችና የጥላቻ ንግግሮች ነውጦችን በማባባስ ረገድ ሊጫወቱ የሚችሉትን ሚና በማሳሰብ ጭምር በርካታ ስራዎችን እየሰራን ነው። ወርክሾፖች፣ ትሬኒንጎች እንዲሁም ደግሞ መማሪያ ማቴሪያልስ እያተምን በሀርድ ኮፒም ከእንደገና በሶፍት ኮፒም ኢንተርኔት ድረገጻችን ላይ በማሳተም እየሰራን ነው። ዝግጁነት በሚባል ደረጃ ከዚህ በፊት ከነበረን ዝግጁነት አንጻር ሲታይ በአሁኑ በብዙ ፈተናዎች የታጀበ ነው። ምክንያቱም አገራዊና ዓለም አቀፋዊ ሁኔታዎች በአመዛኙ አመቺ አልነበሩም። ከምርጫ ቦርድ እውቅና ሰርቲፊኬት ወይም አክሬዲቴሽን ካገኘን ቀጥታ ወደ ስራ ነው የምንገባው። ተስፋ ማድረገው ከዚህ በፊት ተደጋግመን ስንሰራቸው የነበሩ ጉዳዮች ስለሆኑ እነኚህ ሁለት ነገሮች ከተሟሉ በቀጥታ ወደ ህብረተሰቡ ገብተን የማስተማሩን በተለይ የማሳወቁን የማደራጀቱን የህብረተሰቡን ተሳትፎን እንዲጨምር ለማድረግ ጥራቱ እንዲጨምር ለማድረግ ዝግጁ ነን። የዘንድሮ ምርጫ ንቁ ተሳትፎ ይደረግበታል ተብሎ ይጠበቃል የሚሉት ተቋማቱ የመራጮቹ ትምህርት ለመስጠት የሚያስችል ከምርጫ ቦርድ የእውቅና ሰርቲፊኬት ለመውሰድ አመልክተን እየተጠባበቅንም ነው ብለዋል። ከምርጫ ቦርድ ጋር ባለን ግንኙነት የሲቪል ማህበራቱ አገራዊ ጥምረትም መስርተናል። የተለያዩ ጥምረቶችም አሉ። በመሰባሰብ ነው እንዲህ አይነት ነገሮችን የሚደረገው እንጂ በተናጠል እያንዳንዱ የሲቪል ማህበራት ድርጅት ትርጉም አይኖረውም። ስለዚህ በጥምረትና በመሰባሰብ የምርጫ ቦርድ ጋር ጥሩ ግንኙነት ነው ያለው። እስከ ዛሬ የወጡ ህጎችን፣ መመሪያዎችን፣ ደንቦችን አብረን ስናዳብር አስተያየት ስንሰጥና አፕሩቭ ሲደረግ በሂደት ውስጥ ተሳትፈናል። ጥሩ ግንኙነት ነው ያለው። አሁን የመራጮች ትምህርት ለመስጠት የእውቅና ጥያቄ አቅርቡ ተብሎ እሱንም ሰጥተን በቅርብ ጊዜ ውስጥ የእውቅና ሰርተፍኬት እንደምናገኝ ተስፋ እናደርጋለን። ጠንካራ የሲቪክ ተቋም አለመኖር በሀገሪቱ እዚህም እዚያም የሚታዩ ግጭቶች በምርጫው ሂደት ላይ ችግር ሊፈጥር እንደሚችል አቶ በፍቃዱ ስጋታቸውን ገልጸዋል። የሲቪል ማህበራቱ ጥንካሬ ማነስ እንደ ስጋት የምንቆጥረው ነው። ሌላው ደግሞ በተለያዩ የሀገራችን ክፍሎች ውስጥ ያሉ የሰላም እጦትና አለመረጋጋት እንደዚሁ ሌላ የምርጫው ላይ መጥፎ ጥላ ያጠላል ብለን የምንገመግመው ነገር ነው። በተጨማሪም የአንዳንድ የፖለቲካ ፓርቲ አመራሮች መታሰርና የፍርድ ሂደታቸውም ቶሎ አለማለቁና በደጋፊዎቻቸው መካከል ጥርጣሬ ማንገሱ ራሱ የምርጫው ሂደት ላይ መጥፎ ጥላ ያጠላል ብለን በስጋት ደረጃ እየፈረጅ ነው ማለት ነው። ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የኢትዮጵያ ብሔራዊ ምርጫ ቦርድ ተስፋ ሰጪ እንቅስቃሴዎችን እያደረገ መሆኑንም የማህበራቱ ኃላፊዎች ተናግረዋል።